Voice of America. በቢሾፍቱ የእሬቻ በዓል አከባበር ወቅት በተፈጠረው ሁከት ውስጥ የጠፋው ሕይወት ቁጥር እየጨመረ መሆኑን የዓይን እማኞች እየተናገሩ ነው። ለደረሰው ጉዳት ተጠያቂው መንግሥት ነው ብለዋል። የመንግሥት ኮሚኒኬሽንስ ጉዳዮች ጽሕፈት ቤት በበኩሉ ለመስተጓጎሉና ለሕይወት መጥፋት ሁከት ፈጣሪ ኃይሎች ያላቸውን ወንጅሏል። እስክንድር ፍሬው ከአዲስ አበባ ተጨማሪ አለው። በምንም አይነት ምክንያት በየትኛውም የባህል አጋጣሚ በዚህ ቁጥር በአንድ ቦታ ህዝብ ተሰባስቦ ያውቅም። የኦሮሚያ የተቃውሞ እንቅስቃሴ ከተጀመረ ወዲህ በእሬቻ በዓል ምክንያት በቢሾፍቱ የተገኘው የህዝብ ቁጥር እስካሁን ከታዩት ከፍተኛው መሆኑ ብቻ አይደለም፣ ይበልጥ አሳዛኝ በመሆኑም እየተጠቀሰ ነው። የወጡ ያሉት መረጃዎች እንደሚያመለክቱት በክልሉ የተቃውሞ እንቅስቃሴ ከተጀመረ ወዲህ በአንድ ቀን በአንድ ከተማ ይሄንን ያህል ቁጥር ያለው ሰው ሞቶ ያውቅም። ቁጥሩ ሲጨምር መዋሉንም ነው የቢሾፍቱ ከተማ ነዋሪና የኦሮሞ ፌደራሊስት ኮንግረስ አባል የሆኑት አቶ ለገሰ ታደሰ ያብራሩት። ቁጥሩ እኔ አሁን በራሴ ያረጋገጥኩት በፊት ለፊት ተገኝቼ 76ቱን ሰው አረጋግጫለሁ። 76 አረጋግጫለሁ ሲሉ በምን ማለት ነው? ያለው ሬሳውን በፊት ለፊት እዛ ሆስፒታል ውስጥ ተገኝቼ 76 ሬሳ ቁጥሬ ያለው። የት ሆስፒታል ነው አቶ ለገሰ? ቢሾፍቱ ሆስፒታል። ቁጥሩ ለምሳሌ ስንት ጊዜ ነው የሄዱት እስካሁን? አሁን የተለያየ ቁጥር ነው እንግዲህ የጨመረ መምጣቱን ነው የሚያሳየው የነገሩኝ ቁጥር። አዎ እኔ አሁን አራኩም። እኔ ከጧት ጀምሬ ክስተት ከተፈጠረ ጀምሬ እዛው አካባቢ ነው ያለሁት። ግን ሆስፒታል ምን ያደርጋሉ ሌሎቹ ሬሳዎች ከሬሳ ቦታ ወይም ካለበት ድንኳን አካባቢ ራቅ አድርጎ ያስቀመጧቸው ነበሩ። ቆይቶም ደግሞ የወጡ ነበሩ። ከዚህ ውስጥ አሁን በሕይወት ካለፉት ውስጥ በጥይት ተመቶ የሞተው ድራ ነጋሹ የሚባል እሱ በጥይት ግንባሩን ተመቶ ነው የሞተው። ወደ አንገቱ አካባቢ ነው የተመታው። ስለዚህ ከሞቱት ውስጥ በእርስዎ ግምት ምን ያህሉ በጥይት ነው፣ ምን ያህሉ ተረጋግጠው ነው እዛ ሐይቁ ውስጥ የሞቱት? ከ75ቱ በትክክል ቁስልም አለባቸው። ተረጋገጡ ብቻ ማለት መለየት አልችልም። ቁስል አለባቸው፣ እንደገና ጭቃም አለባቸው። ይሄ ወይ ወርቆ ከተመቱ በኋላ የወደቁ ይሆናሉ። ለምሳሌ ቆስለው ደም እየፈሰሰ እንዳውም ውሃ ከላቸው እንትን አድርጎ አጥልቆ እንትን ያደረጋቸው ሰዎች ወደ 16 ሰዎችን ቆስሉ ከነ ቁስላቸው የሞቱ 16ቶችን አይቻለሁ። ምንም ጭቃ ውስጥ ሳይገባ ደግሞ በጥይት የሞተው አሁን ስሙን ያነሳሁልህ አንድ ወንድም ብራ ነጋሽ የሚባልን አይቼዋለሁ በአካል። ስለዚህ በሁለቱም መንገድ ነው ሰዎች የሞቱት እያሉኝ ነው? አዎ በሁለቱም መንገድ ይሁን እንጂ ትልቁ ነገር ልንረዳ የሚገባው ኢህአዴግ በፈጠረው ስህተት እንጂ ህዝቡ በፈጠረው አይደለም። ህዝቡ ትክክለኛ ጥያቄ ነው የጠየቀው። ኢህአዴግ የፈጠረው ስህተት ሲሉ እሱን ያብራሩልኝ እስቲ አቶ ለገሰ። መነሻው ምንድን ነው? ከዚህ በፊት አባገዳዎች በተለያየ ሚዲያ አንዳንድ አሳቢ ሲሰጡ ነበር። ይህም ምንድን ነው? የአባገዳ አርማ ካልሆነ በስተቀር የትኛው የፖለቲካ ድርጅት ባንዲራ እንዳይሰቀል ተከልክሏል። አሁን እነሱ ሄደው የኦህዴድን ባንዲራ እዛ ፊት ለፊት ሲሰቅሉ አሁን እዚህ ጋር ቦታ ለአምልኮ ነው የመጣን፣ በዓላችን ነው፣ ባህላችን ነው፣ ስለዚህ እዚህ ጋር የፖለቲካን ነገር ማየት አንፈልግም፣ ተቃውሞ አነሱ። በዚህ ተቃውሞ ውስጥ ምንም አታመጡም፣ የእኛ ምልክት መሰቀል አለበት የሚል ያው ዱላ ስለያዙ አቅም አላቸው። ይሄ ህዝብ እንኳንስ ጥይት እንኳንስ ሌላ ነገር ዱላ እንኳን ሰው መጥቶ የሚያሳምም ዱላ የሚያሳምም ዱላም የላቸው። ይህን ጥያቄ ህዝቡ ሲጠይቅ ይሄ ጭስ ተተኮሰባቸው። አስለቃሽ ጭስ ማለት ነው? አስለቃሽ ጋዝ? አስለቃሽ ጭስ። አስለቃሽ ጭስ ተኮሱባቸው። እነዚህ ሰዎች መሸሻ የላቸውም፣ ያሉት ባህር ላይ ነው። አሁን ወደ እነሱ መሸሽ የግድ ስለምላቸው እነሱን ገፍቶ ህዝቡን እንዳለ ከላይ አፈናዳል። እነሱ ህዝቡን ይወረውራሉ፣ ጭቃ ውስጥ ገብተው ይሄ ያክል ህዝብ። እንዳውም እኔ በወሬ ደረጃ ኢንፎርሜሽን አልሰጥም። ኢህአዴግ የሚዋሸው ውሸት ይበቃናል፣ እኛም ውሸት መስጠት አልፈልግም ብዬ እንጂ የሞቱ የሰው ብዛት 120 ነው። እኔ በጆሮ የሰማው ያየሁትን ግን መናገር ስላለብኝ ነው ያለው 76 ብዬ የተናገርኩት። በሆስፒታል እንደሚገኙ የገለጹት ሌላው የዚህ ከተማ ነዋሪም አስከሬኖችን ለመለየት ጥረት ሲደረግ መመልከታቸውን ተናግረዋል። የሞቱትን ሰዎች ማንነት ለማወቅ ሞቱ ሰዎቹ ስርስር ያው ይዞ ዘመድ እየሰጡ ነው። ያው ስሙና መታወቅም ያው ፈትሾ የሰውየው አደራሻ እየጻፉ ነው አሁን ሰዎቹ እዛ ውስጥ።
መንግስት በአሉ የተስተጓጎለው በሁከት ፈጣሪ ኃይሎች ነው ብለዋል። አባገዳዎች በአሉን በሰላም እየመሩ ያለ አስቀድመው የተዘጋጁ ኃይሎች ሁከትና ግርግር አስነስተዋል ብለዋል። የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት በዚሁ ግርግር ምክንያት በተፈጠረው መረጋጋትም የሰው ህይወት ጠፍቷል ሲል አስረድቷል። የኢሬቻ ባህል በዚህ መልክ በመስተጓጎሉና የሰው ህይወት በመጥፋቱ ከፍተኛ ሀዘን እንደተሰማው ማስተዋቋል። ሁከት በፈጠረው ግርግርና መረጋጋት ህይወት መጥፋቱን የገለጸው መግለጫው ዝርዝር መረጃ ግን አልሰጠም። በቀጥታ ላይ እንደሚያሳውቅ ግን ጠቁሟል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።